ሰላም ጠና ይስጥልኝ ውድና የተከበራችሁ የአዲስ መረጃ ቤተሰቦች ለሰዓቱ የተዘጋጁ ሰበር መረጃዎችን ይዤላችሁ ቀርብ ያለው እስከ ፍጻሙ በመጀመሪያም አቤት መረጃዎችን ላስደምጣችሁ በአማራ ክልል ዛሬና ትናንት ምሽት እጅግ አሳሳቢ መረጃዎች ወጥተዋል መንግስት በአማራ ክልል አዲስ ኦፕሬሽን ጀምሯል በጎንደር አርበኛ መሳፍንት ከበባ ውስጥ እንደሚገኝ ተነግሯል በወሎ ነምሬ ወዳጆ እየተሳደዱ ነው ተብሏል ከፍተኛ የተኩስ ልውጥም እንዳለ ተነግሯል ይበንድ እንዳለ ትናንት አመሻሹን በመንግስት ሽብርተኛ ተብለው የተፈረጁት ጋዜጠኞች ዛሬ አስገራሚ ምላሽ ሰጥተዋል ከዚ ጋር በተያያዘ በአማራ ክልል እየሆነ ስላለው ጉዳይ ጠቅላይ ሚኒስትር አብይ አህመድ ዛሬ መግለጫ ሰጥተዋል ከቀናት በፊት ስለተገደሉት የአማራ ብልጽግና ኃላፊ አቶ ግርማይ ሽጥላም ጠቅላይ ሚኒስትሩ አወዛጋቢ ንግግር ያደረጉ ሲሆን ለአማራ ወጣቶች ባለሀብቶች ፋኖች እንዲሁም ዲያስፖሮች ዛቻና ማስፈራሪያ አምልከዋል ጠቅላይ ሚኒስተር አብይ አህመድ እነዚህና ሌሎች መረጃዎችን በዘገባችን አካተናል በቆይታችን የማስደምጣችሁ ነው የሚሆነው ለቻናላችን አዲስ የሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮ ላይክ በማድረግ አጋርነታችሁን አሳዩን እያልኩ በቀጥታ ወደ መረጃዎቹም በአማራ ክልል ዛሬና ትናንት ምሽት እጅግ አሳሳቢ መረጃዎች እየወጡ ይገኛሉ በወሎ ነምሬ ወዳጆን እንዲሁም በጎንደር እና አርበኛ መሳፍንትን ለመያዝ መከላከያ ሰራዊት አሰሳ መጀመሩ ተነግሯል በትናንትና ሁለት እሁድ ምሽት ላይ የመንግስት የጸጥታና የደህንነት የጋራ ገብረ ሀይል በአማራ ክልል ህገ መንግስቱን ለመናድ የሞከሩና በሽብር እንቅስቃሴ ውስጥ ነበሩ ያላቸውን ግለሰቦች ይፋ ካረገ በኋላ ነገሮች ተለዋውጠዋል ትናንት ምሽት የጋራ ግብረ ኃይሉ ባወጣው መግለጫ በርካታ የሚዲያ ሰዎች የፋኑ አመራሮች ባለሀብቶችና ሌሎች ግለሰቦች ህገ በኃይል ሊንዱ ነው በሚል በሽብር እንደሚፈልጋቸው ገልጾ በርካቶቹን በቁጥጥር ስር እንደው ዓለም ይታወሳል ይህንን ተከትሎ ታዲያ አዳሩን በአማራ ክልል የተሰሙ መረጃዎች እንደሚጠቁሙት ከሆነ በክልሉ ከፍተኛው ውጥረትና ስጋት እንደሰፈነ መረጃዎች አመላክተዋል ቀድሞኑ የሀገር መከላከያ ሰራዊት በሰፊ የተሰማራበት የአማራ ክልል አሁን ላይ መንግስት ኢመደበኛ እያለ የሚጠራውን የፋኖ ኃይል ለመበተ እንዲሁም ትጥቅ ለማስፈታት አዲስ ኦፕሬሽን ጀምሯል ዛሬ በጎንደር መንግስት በከባድ መሳሪያ የታገዘ ኦፕሬሽን መጀመሩን ምንጮች አረጋግጠዋል አሻራ ሚዲያ ዛሬ ይዞት በወጣው ዘገባ መሰረት ሻለቃ አርበኛ መሳፍንትን ከአንድ ሺህ በላይ የመንግስት ኃይሎች አጅሬ ጃኑራ በራ በምትባል ቦታ ላይ በመክበብ በሞርታርና በዲሽቃ ተኩስ ከፍተውበታል ሲል ዘግቧል አርበኛ መሳፍንትን እንይዛለን በሚል ዛሬ ከነጋ በቡድን መሳሪያ ጦርነት የከፈተው መንግስት በንጹሃን ላይ ጉዳት ሳያደርስ እንዳልቀረም አሻራ ሚዲያ አክሎ ዘግቧል ይሁን እንጂ ስለደረሰው ጉዳት እስካሁን የተረጋገጠ መረጃ አልተገኘም በሀገር ውስጥም ይሁን በመላው አለም የሚገኝ ማንኛውም አካል እንዲሁም የዓለም አቀፉ ማህበረሰብ መንግስት በአማራ ህዝብ ላይ በይፋ ጦርነት መክፈቱን እንዲያውቅልን ሲሉ የአካባቢ ፋኖች መናገራቸውን አሻራ ሚዲያ ጨምሮ ዘግቧል ይበንድ እንዳለ የመከላከያ ሰራዊት በአማራ ክልል በሰሜን ወሎ ዞን ራያ ቆብ ኦፕሬሽን መጀመሩም ተሰምቷል አርብ ሚያዚያ 20 ቀን 2015 ዓ.ም ማምሻውን ጀምሮ መከላከያ ሰራዊት በአማራ ክልል ሰሜን ወሎ ዞን ራያ ቆብ ወረዳ ላይ የቤት ለቤት ፍተሻ እያረገ መሆኑን አዲስ ማልዳ ከስፍራው ነዋሪዎች አረጋግጣለች የአማራ ክልል ብልጽግና ጽፈት ቤት ኃላፊ ግርማ ይሽጥላን የገደላችሁት እናንተ በማለት ፋኖች እየተሳደዱና ቤተሰቦቻቸውም እየታሰሩ መሆኑን ነው ነዋሪዎች የገለጹት በዚህም ለት ጀምሮ እስከ ትናንት ምሽት ድረስ ከቆቦዳ አላማጣ ይሁን ወደ ወልዲያ ለመሄድ መንገድ ተዘግቶ እንደነበር የገለጹት ነዋሪዎቹም ከቀናት በፊት ከመከላከያ ሰራዊት ጋር በሽምግልና ታርቀው ወደ ማህበረሰቡ የተቀላቀሉ የፋኖ አባላትም እየተሳደዱ ነው ብለዋል ከአስር በላይ የፋኖ አባላት ቤተሰቦች ለስር እንደተዳረጉም ጠቅሰው ሌሊት በሚደረገው የቤት ለቤት ፍተሻ በተለይ ሴቶች እየተሳቀቁ እንደሆነ ተነግሯል የ የተገደሉት ሰሜን ሸ ሆኖ ሳለ ገዳዮቹ ቆቦ ውስጥ ናቸው ብሎ ማህበረሰቡን ሰላም መንሳት ተገቢ አይደለም ያሉት ነዋሪዎቹም እየተረገ ያለው ነገር ህዝብን ለአመፅ ከማነሳሳት ውጭ ፋይዳ የለውም ብለዋል እንደ ሸን ያሉ ታጣቂ ኃይሎች ዜጎችን ከቀያቸው ያፈናቀሉና መንገድ ላይ ያገቱ ብዙ ጥፋት የሚያደርሱ ኃይሎችን ችላ በማለት ምን ባልተፈጠረበት ተፈጠረበት ቆቦ ላይ ይህን ሁሉ ግርግር መፍጠር የመንግስት አካሄድ ፍታዊነት የጎደለው አገዛዝ መሆኑን በተግባር የሚያሳይ ነው ሲሉም ተደምጠዋል በዚህ ወቅት ተዘግተው የነበሩ መንገዶች ተከፍተው መደበኛ እንቅስቃሴ የቀጠለ ቢሆነም ማበረሰቡ አሁንም እንደገና ወደ ስጋት ተመልሷል ብለዋል ከአማራ ክልል ብልጽግና ጽፈት ቤት ኃላፊ ግርሜሽ ሽጥላ መገደል በኋላ የጸጥታና የደህንነት የጋራ ግብረ ኃይል በአማራ ክልል ህገ መንግስታዊ ስርዓቱን በማፍረስ ክልላዊ ስልጣን በኃይል ለመቆጣጠር በሚጥሩ ጽንፈኛ ኃይሎች ላይ የማያዳግም እርምጃ እየወሰድኩኝ ነው ሲል ትናንት ምሽት ማስታወቁ ይታወሳል ግብረ ኃይሉ ጽንፈኛ ኃይሎች ብሎ የሚጠራቸው አካላት የአማራ ህዝብ የልማትና የሰላም ተጠቃሚ እንዳይሆንና የተረጋጋ ህይወት እንዳይኖረው እንዲሁም በመንግስት የሚወሰኑ ውሳኔዎች እንዳይተገበሩ እንቅፋት ሲፈጥሩ መቆይታቸውን የገለጸው ይሁን እንጂ በተለይ ገብረ ኃይሉ በክልሉ እርምጃ መውሰድ መጀመሩን ከሳወቀ በኋላ በህዝቡ ዘንድ ከፍተኛ ግራ መጋባት መፈጠሩን አዲስ ማለዳ ተገንዝብ ያለው ሲል ዘግቧል ብዙዎች ምን እየተካሄደ ነው የሚል ጥያቄ እያነሱ ሲሆን ጽንፈኛ ተብለው የሚጠሩ አካላትም እነማ እንደሆኑ መንግስት በግልጽ እንዲያሳውቅ ጠይቀዋል መንግስት ሰበብ ፈልጎ የፋኑ አባላትን ለመምታት እንዲሁም ክልሉን የቀውስ ማዕከል ለማድረግ የታሰበ ተገቢ ያልሆነ አካሄድ ነው የሚሉን በርካታ ቅሬታዎች እየተነሱበት ይገኛል ይህ በእንዲህ እንዳለ በትናንትና ሁለት በመንግስት ሽብርተኛ ከተባሉት የሚዲያ ሰዎች መካከል አንዳንዶቹ ምላሽ የሰጡ ሲሆን ጋዜጠኛ መሳይ መኮንን ጋዜጠኛ ሙልጌታን በርብርና ሌሎችም ይገኙበታል ትናንት መንግስት በርካታ ጋዜጠኞች እንዲም የፋኑ አመራሮችን በሽበርተኝነት ፈልጋቸዋለሁ ሲል መግለጫ አውጥቷል ከእነዚህ ጋዜጠኞችም ውስጥ መሳይ መኮንን ይገኝበታል መሳይ መኮንን ይህንን ከሰማ በኋላ ተከታዩን አጠር ያለ መልእክቱን አስተላልፏል ዛሬ የትኛው ነርቭ ሲነካ እንደሚያማቸው በደንብ ተረድቻለው ምርጫ የለኝም የሚያማቸውን ነርቭ ጠብሰቅ አድርጎ መመዥለቅ በቀጣይ የማድርገው የሙሉ ጊዜ ስራ ይሆናል እንኳን የሚያማቸውን ቦታ ወኩት እንኳንም ነካካሁት በዚህ ደረጃ ህመሙ የሚሰማቸው ከሆነ እንግዲህ መጪው ቁን ጥጫ ይባስ እንደሚሆን ለማረጋገጥ ወዳለው ለእነሱ ዝባዝንኬ መልስ መስጠት ድካም እንጂ ትርፍ የለውም ከደረቀና ከመከነ ጭንቅላት የሚፈልቅ የተሻለ ነገር አልጠብቅም ህዋት ቤት አድርገው የህዋትን ያህል እንኳን መተወን የማይችሉ ቀሽም ሰዎች መሆናቸውን ከማረጋገጥ ያለፈ የተጻፈበትን ወረቀት ያህል ዋጋ ያወጣ ባዶ ክስ ነው እንዲህ ተሸብርከው እውነት ሲነገር የሚደነግጡትና የሚርበተበቱት ለምንድን ነው የያዛቸው ሰይጣን እስኪለቃቸው ድረስ የእውነትን ጸበል እየረጨሁባቸውም የተለመደውን ስራይን አጠናክሬ ለመቀጠል ለራሴ ቃል ገብቻ ገብቻለሁ በድጋሚ እንኳን የሚያማችውን ቦታ ወኩት የሆነ ሲል መሳይ ተናግሯል ጋዜጠኛ ሙሉ ጌታ አምበርብር በበኩሉ የአብይ አህመድ መንግስት የአማራ ህዝብን እንደ ህዝብ የሚደርስበትን መከራ ለምን ድምፅ ሆናችሁት በሚል በርካቶችን እያሳደድ ና እያሰር ይገኛል በዛሬው ለት ምኔና ወንድሞቼን ህገ መንግስታዊ ስርዓቱን ባህል ለማፍረስ በሚል በሽብር ወንጀል እፈልጋችኋሉ እያለ ነው በወንድሜ ሻለቃ ምሬ ወዳጆ ና በፋኑ በለጠ ጋሻው የተቀነባበረው የድምፅ ልውጥም በማን እንደተቀነባበረ እንኳን እንደኔ አይነቱ ጋዜጠኛና የሳይበር ደህንነት ስልጠና ለወሰደ ሰው ይቅር ለተራ ግለሰብም ሀስተኛ የድምፅ ቅንብር መሆኑ የሚሰወር አይደለም እኔ አንድ አማራ ነኝ በአማራነቴ መጣብኝን መከር ዋለው ነገር ግን ስንቱን ገድሎ እንዲሁም አፈናቅሎ እንደሚጨርሰው አብረን የምናየው ይሆናል እኔና ሌሎች ጓደኞቼ የአማራ ህዝብ እንደ ህዝብ ከፈጣሪ የተሰጠውን የመኖር መብት ቀምተን ከባሪያ ያነሳ ነው እና ኑሯችሁ ለሚለን አካል እሺ እንደማንል ያደግንበት ስርዓትም ሆነ ስነ ልቦናዊ ውቅር እንደሌለ ልታውቁት ይገባል ስለዚህ እንኳን የስር ማደኛ አግኝታችሁ ብትሰቅሉኝም ከባሪያ ያነሰ ህይወት ከምገፋ ለነፃነት ይታገላለው ብሰቀል አይቆጨኝም ሲል ጋዜጠኛ ሙሉጌታን ብርብር መላሽ ሰጥቷል በመጨረሻም ጠቅላይ ሚኒስትር አብይ አህመድ ዛሬ ዛቻ ና ማስፈራሪ የተቀላቀለበት ንግግር ማድረጋቸው ተሰምቷል ስለ ሰሞኑ የአማራ ክልል ሁኔታ ና ከቀናት በፊት ስለተገደሉት የአማራ ብልጽግና ኃላፊ አቶ ግርማይሽ ጥላም ጠቅላዩ አወዘጋቢ ንግግር አድርገዋል ጠቅላይ ሚኒስትር አብይ አህመድ የገበታ ለሀገር አካል የሆነውን ሀላላ ኬላ ሪዞርት መርቀው በከፈቱበት ወቅት ባድረጉት ንግግር ከአሁን በኋላ የአማራ ባህል ሀብቶች ወጣቶችና ዲያስፖራዎች ሊጠነቀቁ ይገባል ሲሉ አሳስበዋል ካሁን በኋላም በአማራ ክልል ህግን የማስከበር እርምጃ እንደሚወስዱ ገልጸዋል የጠቅላዩን አወዘጋቢ ንግግር ይዤላችሁ ቀርብ ያለው በዚህ ንግግር ላይ ሀሳብ አስተያየታችሁን እንድትሰጡ እየጋበዝኩ ከወዲሁ ተሰናበትኩ መልካም ቆይታ በሀሳብ ብልጫ መሻታቸውን ብዙሀን አሳምነው ቢፈልጉትን ነገር መከወን ሲችሉ በዚያ መንገድ አይሳካልንም ብለው ያሰቡ ሰዎች ገና ሮጦ ያልጠገበ ወጣት ለህዝቡ ለሀገሩ ብዙ ሊያገለግል የሚችል ልጆች ቤተሰቦች ያሉት በሰላም ቤተሰቡ ሊጠይቅ እየነዳ ሄደ ጀግና መሳይ ፈሪዎች ተደብቀው በጥይት ገደሉት ይህ አይነት ልምምድ ለኢትዮጵያ አደገኛ ነው ኖረንበታል ከዚህ ቀደም በቀይ ሽብር ነጭ ሽብር የሆነ ነገር ይሄ ነው አሁን ሰው ዝም ብሎ መኪና ውስጥ እየሄደ ገሎ በሰላም መኖር ይቻላል ብሎ ማሰብ ያስቸግራል ሰው ገሎም ስልጣን ማግኘት ይቻላል ብሎ ማሰብ ያስቸግራል ጊዜው እንደዛ አይደለም በመገዳደል በመሰዳደብ በመናናቅ ልናሳካ የምንፈልገው የፖለቲካ ዓላማ የከሰረ ወደ ድል የማይወስድ ስለሆነ በዚህ ጉዳይ ላይ የምትሳተፉ ባለሀብቶች በውጭ ያላችሁ ኢትዮጵያውያን በሀገር ውስጥ ያላችሁ ወጣቶች ደጋግማችሁ እንድታስቡ አደራ አላችሁ ፈልጋለሁ መንግስት በእንደዚህ መሰል ጉዳዮች ከዚህ ቀደም ያለውን አቋም ይደግማል ህግ የማስከበር ሀላፊነቱን ይወጣል ይህን በማድረግ ሂደት ውስጥ መላው የኢትዮጵያ ህዝብ ተባባሪ እንዲሆን መላው የኢትዮጵያ ህዝብ ህግ ስርዓት ሰላማዊነት ልማታዊነት በኢትዮጵያ ወጣቶች ጭንቅላት ውስጥ እንዲያብብ የበኩሉን ድርሻ እንዲወጣ በዚሁ አጋጣሚ አደራ ለማለት ትወዳለሁ የግርማ የሽጥላ አላግባብ መሰዋት ብልጽግናን እና አላማዎቻችንን የሚያቆም ሳይሆን ይበልጥ የሚያበረታ ነው ብዙዎች ሰውተን የመጣ ነው ሰማዕታት የምናስብበት የምንዘክርበት ለምምድ ያለን ስብስቦች ነን ይህንን መስዋዕትነት ይበልጥ መስፈንጠሪያ እናደርገዋለን እንጂ አንሸማቀቅም አንቆምም ወደፊትም መሰል ተግባር ቢፈጸም ይበልጥ ሰብሰብ ጠንከር እያል አላማችንን እናሳካለን አላማችን ኢትዮጵያ ህብረ ብሔራዊት ሀገር ናት የብዙ ብሔሮች ቋንቋዎች ባህሎች ያለባበስ ያዘባፈን ዘዎች ያለባት ምድር ናት እነዚህ ህዝቦች ተከባብረው ተዋደው ተደማምጠው ተደምረው ከሰሩ የበለፀገች ሀገር ለልጆቻቸው መተው ይችላሉ የሚል እምነት አለን ኮሽ ባለ ቁጥር በኢትዮጵያ ውስጣዊ ጉዳይ እየገቡ መፈትፈት የሚፈልጉ ኃይሎች በተለይም ኢትዮጵያውያን ያልሆኑ ኃይሎች ከድርጊታቸው እንዲሰበሰቡ እንዲቆጠቡ ለማሳሰብ ወዳለሁ ኢትዮጵያን በማበጣበጥ በማባላት የሚገኝ ትርፍ እንደሌለ አውቀው የኛን ጉዳይ ለኛ ትተው በርከት ያለ ያልሰሩት ጉዳይ ስላላቸው ስራዎቻቸውን በምድራቸው ላይ መስራት እንዲችሉ የኛን ጉዳይ ለኛ መተው እንዲችሉ ማሳሰብ እፈልጋለሁ ይበርት ጠንክረን ይበልት በርትተን፣ ይበልጥ ተሳስረን ኢትዮጵያን ለማበልጸግና የተሻለች ሀገር ለልጆቻችን ለመተው እንጥራለን ህዝባችን ዛሬም እንደ ትናንቱ ከጎናችን እንዲሆን አደራ ማለት እፈልጋለሁ።